በስመ አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተረዳችሁ? የኤፌሶን መጽሐፍ ተማሪዎች በያላችሁበት ሰላም ለእናንተ ይሁን። እንግዲህ ትናንትና ክፍል 13ን ተምረናል። ኤፌሶን ምዕራፍ 5 ቁጥር 14 ላይ ነበር የቆምነው። እንግዲህ እንዴት በብርሃን እንደምንመላለስ እንደሚያስፈልገን ክርስቶስ የተኙትን እንደሚቀሰቅስ እኛም ሙታን የነበረን ከአሮጌ ኑሯችን ከሞተ ኑሯችን ተነስተን እንድንነቃ ክርስቶስ ነው የሰው ልጅ ከጨለማ ወደ ብርሃን የሚያወጣው ከሞተ ኑሮ የሚመልሰው። አሁንኛ ምን ኖረው ኑሮ በደንብ የሚመቸን ያኛውን የብርሃኑን ኑሮ ስላልተለማመድን እንጂ በክርስቶስ ያለውን ኑሮ ስናየው የኖርነው ኑሮ ኪሳራ መሆኑ ይገባናል። ለዚህ ነው አንተ የምተኛ ንቃ ክርስቶስ ያበራልሃል የሚለውን መዝሙር በመዘመር ቅዱስ ጳውሎስ በመንፈሳቸው ሙታን የሆኑ ፈዛዞች የሆኑ ድንዞች የሆኑ መንፈሳቸው በጣም የሞተ ቅዳሴው ማይገባቸው ስብከቱ ማይገባቸው መዝሙሩ ማይገባቸው መንፈሳዊ ነገር ሁሉ ማይገባቸው ዝም ብለው አሜን የሚሉትን ሲቀሰቅስ ነው ያነበብነው የተማርነው። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ። አሁን ጥበብ እንደማያስፈልግ ይነግረናል። ጥበብ ማለት መንፈስ ቅዱስ የሚሰጠን እውቀት ነው። ዝም ብሎ ብልጠትም አይደለም። ዝም ብሎ የሚያለ እውቀት የሆነ ሞኝነት አይደለም። ጥበብ በመንፈስ ቅዱስ የሚነቃ አይምሮና ልብ የሚሰጠው መረዳት ነው። ሰዎች በጥበብ ሲመላለሱ ዘመንን ይዋጃሉ፣ ክፉና ደጉን ያውቃሉ። በመንፈስ ሲመላለሱ ራሳቸውን ያውቃሉ፣ የእግዚአብሔር ፍቅር ይገባቸዋል፣ የወንጌል ሀሳብ ይገባቸዋል። እና በጥበብ እንድንመላለስ ያስተምረናል። ጥበብን የሚሰጥ ደግሞ የሰማይ አምላክ ነው። ማንም ጥበብ የሚጎድለው ቢኖር ሳይነቅፍ በልግስና የሚሰጥ አምላክ እግዚአብሔር ሊለምን የሚለን ያዕቆብ፣ ጥበብ መንፈስ ቅዱስ የሚሰጠን እና ነገሮችን እንድንመረምር፣ እንድናቅ፣ እንድንበለጽግ፣ እንድንረዳ፣ በጥልቀት እንድናይ የሚያደርገን ጸጋ ነው። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደተመላለሱ በጥንቃቄ ተጠበቁ። እና በጥንቃቄ መመላለስ የሚገባ ለምንድን ነው? ምክንያቱ ምንድን ነው? አሁን ይህንን እንዲናገር ያደረገው ሐዋርያው ምንድን ነው? ዘመኖቹ ክፎች ናቸው፣ ለፊታችን የሚመጡ ዘመኖች ክፎች ናቸው። ለምንድን ነው እንደዛ የሚባለው የተባለው? ክርስቶስ ከተገለጠ በኋላ ኢየሱስ ክርስቶስ ወንጌል በዓለም ስለሚሰበክ የወንጌል ጠላት የዚህ ዓለም ገዥና ሰራዊቱ በክርስቲያኖችና በቤተክርስቲያን ላይ ስለሚነሱ በመንፈሳዊ ህይወት በህይወቱ ዘይቤም ላይ ጭምር ስለሚዘምቱ ነው። አሁን እንደምታውቁት ዘመናችን የቴክኖሎጂ ዘመን ነው፣ የኢንተርኔት ዘመን ነው። በኢንተርኔት ሰዎች የሚፈልጉትን ነገር ለሰዎች ያስተምራሉ፣ ዓለም የምትወደውን ነገር ታቀርባለች። በዚህ አስቸጋሪና ከባድ ዘመን በጥበብ መመላለስ ይገባናል። ጸረ ክርስቶስ የሆኑ አመለካከቶች፣ ርኩሰቶች፣ የማይነቀሉ የኃጢአት ልምምዶችን ይተክላል በልባችን ሰይጣን። ዘመኑን ክፉ የሚያደርገው በዘመኑ የሚከሰቱ ሁኔታዎች ናቸው። በራሱ ዘመን ክፉ ሆኖ አይደለም። የክርስቶስ ተቃዋሚዎች ይነሳሉ፣ ዓለምን የሚወዱ ትውልዶች ይመጣሉ፣ ዓለማዊነት በጣም ያድጋል። እንዳያችሁት ነው፣ መንፈሳዊነቱ ከሚያድገው በብዙ እጥፍ ዓለማዊነት ያድጋል። ቤተክርስቲያን ለትውልዷ ከምትሰራው ይልቅ በብዙ በብዙ ሚሊየን እጥፍ ዓለም ትሰራለች። ስለዚህ ዘመኑን በጣም እየከፋ የመንፈሳዊ ህይወት ጦርነቱ የበረታ ስለሚመጣ እንደ ጥበበኞች እንድንመላለስ ያስተምረናል። ስለዚህም የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ስትመላለሱ በእግዚአብሔር ፈቃድ በጌታ ፈቃድ ተመላለሱ። በእያንዳንዱ ውሳኔያችን ውስጥ ይህን ውሳኔ የጌታ ፈቃድ አለ ብሎ መመላለስ ያስፈልጋል። ስናገባ፣ ስንነግድ፣ ሀገር ስንቀይር፣ በህይወታችን ሁሉ እግዚአብሔር ፈቃዱ ምንድን ነው ብለን ማለት አለብን። ፈቃዱን የምናውቅባቸው አበይት ነጥቦች አሉ። አንደኛ የእግዚአብሔር ቃል ራሱ ፈቃዱን ያሳውቀናል። በእግዚአብሔር ቃል የምንሰራው ስራ ወይም የምንወስነው ውሳኔ ልክ እንደሆነና እንዳልሆነ ቃሉን በቃሉ ልለካው እንችላለን። መስረቅ ለምሳሌ እግዚአብሔር ቃል ፈቃድ የለውም እና መስረቅ ስራ ሊሆን አይችልም። እንደዚህ ማለት ነው። ሁለተኛው የእግዚአብሔር ፈቃድ የሚታወቀው በህሊናችን ነው። ህሊናችን ሳይጮህ በጸጥታና በሰላም የምንወስናቸው ውሳኔዎች የእግዚአብሔር ፈቃድ ያለባቸው ናቸው። ህሊናችን እየጮኸ ግን ተው እያለን ቀፎን የምንወስድን ውሳኔ የእግዚአብሔር ፍቃድ የተቃወመን እየሄድ እንደሆነ ማሳያ ነው። ሶስተኛው መከናወን አለው። እግዚአብሔር ፍቃድ በመከናወን ይታወቃል። ሰዎች ፍቃዱን ሲጠይቁ ነገሩ ሁሉ የተከናወንላቸው ይመጣሉ። ያ ነገር እግዚአብሔር ፈቅዶታል ማለት ነው። ማይከናወን እንቅፋት ቢበዛበት፣ ብዙ እንቅፋት ቢበዛበት ሲሆን ግን ለምንድን ነው ይሄ ነገር የሆነው ማለት ያስፈልጋል። የእግዚአብሔር ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ የሚለን ለዚህ ነው። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ያው
በተለይኛ ይሄ ትልቅ ትምህርት ነው። በጣም ብዙ ወንዶች ብዙ ጎበዞች ወይን ጠጅ ውስጥ ራሳቸውን ይደብቃሉ። ምክንያት አላችሁ። የዓለሙ ጭንቀት፣ የፖለቲካ ውጥረት፣ የትዳር ችግር፣ ከብዙ ነገር ለመሸሽ ስንል መስከረን እንፈልጋለን። ሰው ሲሰክር ትንሽ ማደንዘዣ እንደተወጋ ነው የሚሰማው። በዚህ ምክንያት ሰክረን ደግሞ እናባክናለን። ገንዘባችን ያልቃል፣ ጤናችን ይጎዳል፣ ጉበታችን ይቃጠላል፣ አለ እድሜያችን ሞታል፣ ልጆቻችን ያለአባት ይቀራሉ፣ ያለእናት ይቀራሉ። ጉዳቱ ብዙ ነው። ስለዚህ በወይን ጠጅ ከመስከር ይልቅ በመንፈስ መስከር ያስፈልጋል። በመንፈስ ደግሞ ለመስከር መንፈሳዊውን ነገር መለማመድ፣ ቃሉን መስማት፣ መዝሙር መዘመር፣ በአምልኮ ቦታዎች በቤተ ክርስቲያን እየተገኙ መንፈስን ለጌታ ክፍት ማድረግ ያስፈልጋል። በመንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ። ለጌታ በልባችሁ ተቀኙና ዘምሩ። የምትነጋገሩት በመዝሙር በቅኔ በእግዚአብሔር ቃል ይሁን ንግግራችሁ። አሁን በእኛ በኦርቶዶክስ ቤት መጽሐፍ ቅዱስ የጠቀስክ ስትናገር ጴንጤ ሆንክ እንዴ ይላል አንዳንድ ሰው። እና ሃይማኖታችን ድንቁርና ሃይማኖታችን ይመስልናል አንዳንዴ። እኛ ራሳችን ድንቁርና ሃይማኖት ሆኖ አያውቅም። አለማወቅ ያሳፍራል እንጂ ሃይማኖት ሆኖ አያውቅም። ኦርቶዶክስነት ብልጽግና ነው። መጽሐፍ ቅዱስን መተንተን ማስረዳት ነው። በጌታ ቃል በእግዚአብሔር ቃል ስንናገር የሚጨንቃቸው ቤተሰቦች አሉ። እንግዳ የሚሆንባቸው በጣም እንግዳ በቃ። የእግዚአብሔር ቃል ግን በመዝሙርና በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ ነው የሚለን። ተግባቡ በዛ እና መንፈሳዊው ንግግራችሁ መዝሙር ስትዘምሩ መዝሙር ህይወታችሁ እንደሚናገር ይሰማችሁ። የተማራችሁበትን መዝሙር ለሌላች ሰው ተናገሩ። ይሄ ዛሬ እኔ ልቤን ተናግሮኛል በሉ። ቅኔያችሁ ሁሉ አሽሙር አይሆን፣ የወግና የቤተሰብ ብቻ ቅኔ አይሆን፣ የሰማይ ዓለም ቅኔ ይሁን። መዝሙር መንፈሳዊ ንግግሮች በልምምድ የሚመጡ ናቸው። መጽሐፍ ቅዱስን በማጥናት የሚመጡ ናቸው። መጽሐፍ ቅዱስን ደግሞ እግዚአብሔር ከረዳ እንረዳዋለን። ጊዜ መስጠትና ፈቃደኛ መሆን ብቻ ነው። እንኳን የእግዚአብሔርን ቃል አይደለም የነ አይዛክ ኒውተንን እንኳን ፎርሙላ እኮ አጥንተናል እነሱ ፈቅደውልን። ስለዚህ በጣም በጥንቃቄ ልንመላለስ ይገባናል። ለጌታ በልባችሁ ተቀኙና ዘመሩ። መዝሙር ስትዘምሩም ከልባችሁ ነው። ለጌታ መዝሙራችሁ ለጌታ ይሆንና ከልባችሁ ዘምሩት ነው። ዝም ብሎ ጉባኤ ላይ ዞር ዞር እያሉ ማን ነው የሚዘምረው ማን ነው እንድንም ላይ አንተና አይኑን ጨፈነ አንተና አይኑን ገለጠ እያላችሁ በራሳችሁ አትቀልዱ። ለጌታ በመንፈስ ተቀኙ ይላል። አንድ ጊዜ አንድ ሰርግ ላይ ዘማሪው አይኑን ጨፍኖ ይዘምራል። መዝሙሩ በጣም መስጦት፣ ሰዎች ጥልቅ የሆነ ስሜቱ ሲገባ አይናቸውን ይጨፍናሉ። አንዱ ደግሞ ፈሪሳዊ ቆሞ ይታዘበዋል። ስንወጣ ሰርጉ ጥሩ ነበር፣ ግን አይኑ ጨፍኖ የሚዘምረው ዘማሪ ግን በጣም ደስ አይልም አለ። አጠገባችን የነበረው ሰው ምን ታደርጋለህ አንተ? ለምን አይነት የአንተ አይን ተገልጦ እሱን ከሚያሽሟጠጥ አይኑን ጨፍኖ እግዚአብሔርን ቢያስብ ይሻላል ብሎታል። እና አንዳንዴ ለጌታ በመንፈስ ከመቀኘት ከልብ ከመዘመር ይልቅ እንደዚህ እንደ ፖሊስ መርማሪ ሆኖ የሚቆሙ እንደ ሄሮዲያዳ አሽሟጣጮች ሆኖ የሚቆሙ አሉ። እና እናንተ ግን እንደዚህ አትሆኑ ነው የሚለን። ለጌታ በመንፈስ በልባችሁ ተቀኙና ዘምሩ። ሁልጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንን አባታችንን ሁሉ አመስግኑ። ምስጋና ለአብ ስታቀርቡ ቤተክርስቲያን በቅዳሴዋ እንደምታደርግ በኢየሱስ ክርስቶስ ወይም በአሐዱ ወልድ በኢየሱስ ክርስቶስ ስም አመሰግናለሁ በሉት። እግዚአብሔር አብ ምድር ላይ ካስደስተው ነገር ሁሉ የክርስቶስ የልጁ ስራ ነው ያስደስተው። የምወደው በሱ ደስ የሚለኝ ልጄ ይሄ ነው ብሎናል። በኢየሱስ ክርስቶስ ስም እናመሰግናለን ስንትለው እግዚአብሔር ፈገግ ይላል። በሚወደው ልጁ ፍጹም ጻድቅና ቅዱስ ሆኖ በተመላለሰው ለሰው ፍቅር በሞተው ልጁ ስም ስናመሰግነው ይደሰታል። ይህ እግዚአብሔር ልብና ሀሳብ ነው። ሁላችንም በልጆቻችን እንደምንደሰት አብም በልጁ በወልድ ይደሰታል። ስለዚህ በኢየሱስ ክርስቶስ ስም አመስግኖት ይላል። ቁጥር 21 ኤፌሶን 5:21 ላይ ነው ያለ ነው። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። በእርስ በርሳችን በስራም በቤተሰብም በቤተክርስቲያን መምራትም በጉባኤም በሰንበት ትምህርት ቤትም በማህበራትም ስናገለግል እርስ በርሳችን በክርስቶስ ፍርሃት የተገዛን ነው። ክርስቶስን በመፍራት ዳኛችን ክርስቶስን መፍራት ይሁን ነው የሚለን።
ክርስቶስን በመፍራት እርስ በርሳችሁ አንዳችሁ ለአንዳችሁ ተገዙ ነው የሚለው እግዚአብሔር ቃል። ጓደኞች እርስ በርሳችን ክርስቶስ ማከላችን አለ ብለን ስንተሳሰብ እንከባበራለን። ማንንም ባይኖር አንተማማ አለቃ ክርስቶስ መካከላችን አለ በእኔና ባለቀየ መካከል ስትል ነገር ሰርተ አታስነሳው ከስራው አትጎዳው አለቃህም አንተን አይጎዳ ክርስቶስ ይልና እሱ ጌታ ነው ብሎ ካሰበ አንተን ራርቶ እንዲያዝንል እንዲያሰራ ያግዘዋል። የትኛው የዓለም ህግ ተፈጻሚ የሚሆነው በክርስቶስ ፍቅር ሲዳኝ ብቻ ነው። አለዛ ግን አይሆንም። ፌክ ነው፣ ውሸት ነው፣ ማስመሰል ነው። መዋደዱ መስማማቱ ሁሉ ማስመሰል ነው የሚሆነው። ያለ ክርስቶስ የሚገነባ ፍቅር ሁሉ ልክ እንደ ድር ስብሰባ ነው። ከተወሰነ ጊዜ ድረስ ነው አብሮ የሚዘረው፣ ከዛ ይበተናል። እና በክርስቶስ ፍርሃት ሲሆን ግን ሁሉ ነገር ተግባብቶ ያድራል። ክርስቶስ ሄሮድስና ጲላጦስን ሳይቀር አስታርቋቸዋል። በዛ በፍርድ ቀኑ አንዴ ወደ ሄሮድስ አንዴ ወደ ጲላጦስ ሲያመላልሱት ታረቁ ነው የሚለው ሁለቱ። በክርስቶስ ማይታረቅ የለም። ነፍስና ስጋ ይታረቃል፣ ህዝብና ህዝብ ይታረቃል፣ ወገንና ወገን ይታረቃል፣ አለቃና ባሪያ ይታረቃል። ሰው ስጋ ብቻ ሲሆን ግን አለ ክርስቶስ ሲኖር ግን በህይወቱ በጣም አኞና ጭክ ያለ ነው የሚሆነው። ሰላም የሚሰራ ለፍቅር የሚኖር መሆን አይችልም። ስለዚህ በክርስቶስ እርስ በርሳችሁ የተገዛችሁ ሁኑ ብሎ ስለ ትልቁ የትዳር ዓለም ይጽፋል። እሱን ሰፋ ስለሚል ሀሳቡ በሚቀጥለው ክፍል እንማረዋለን። ጸጋው ይደግፈን፣ ቸርነቱ አይለይን። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ከማርያም ነኝ። ደህና ቆዩ።